ምሽቱ በጭፈራ ቅልጥ ብሏል። መቅደስ ራሷን አጣውቅም። ከዮናስ ጋር ታብዳለች፣ ትጨፍራለች፣ ትዘላለች፣ ታክፏለች። ብቻ የዮናስ ጓደኞች መሸነፋቸውን አመኑ። መድኃኒት ጠጥታ መሆኑን ግን ማንም አልጠረጠረም። ነገር ግን ውርርዱን የሚያሸንፈው አብረው እንዳደሩ የሚያሳይ ቪዲዮ ሲያቀርብ ነው። ለዚህም ቀድሞ ከወይንሸት ጋር ዝግጅት አድርገዋል። ከዛም አክፎ ወደ አልጋ ክፍል ወሰዳት። ስልኩ ደጋግሞ ይጮሃል፣ ግን ብዙ ወንዶች አድነቀው ያላገኙት ገላ መዳፉ ላይ መሆኑን እያሰበ ሊያነሳው ፈቃደኛ አልነበረም። መቅደስ በዛ ሰዓት ምንም ቢያደርጋት ራሷን አታውቅም፣ ተዘርራለች። ሌላ ዓለም ውስጥ ነው ያለችው። እሱም በአንድ ድንጋይ ሁለት ወፍ ማለት ይሄኔ ነው አለ። በአንድ በኩል የውርርዱ ከፍተኛ ገንዘብ፣ ሌላው ደግሞ አስደማሚው የመቅደስ ገላ። ደስ አለውም። ከዛም ልብሱን ሲያወላልቅ ስልኩ ድጋሚ ጮኸ። ተናዶ ሊዘጋው ሲያይ አሁን ካሰበው የውርርዱ ገንዘብ ሁለት እጥፍ የሚበልጥ ቢዝነስ ነው። ዮናስ በብር ቀልድ አይወድም። ሲኦል ብር አለ ቢባል እንኳ ገነትን ትቶ ሲኦል እንደሚገባ አያጠራጥርም። ከዛም ይህንን ጨዋታ ለነገ ቀጠሮ ከራሱ ጋር ያዘ። መቅደስንም ግቢ ድረስ አድርሷት ወደ ተጠራበት ቢዝነስ ሄደ። ጠዋት ይህንን ወሬ ለወይንሸት ሲነግራት በጣም ተበሳጨች። ቆይ እጄ የገባን እድል አሻፈረኝ ብለህ ድጋሚ ትላለህ አለችው። ዮናስም ከዚህኛው የዛኛው ቢዝነስ ይበልጥ እንደነበረ፣ ስለዚህ ደግሞ የሚቀድመውን እንዳስቀደመ ነገራት። ወይንሸትም ታዲያ እንዴ ብዬ ነው ድጋሚ የማሳምናት? በዛ ላይ ትላንትና ለምን ጥለሻት ሄድሽ ሲሉኝስ ምንድን ነው መልሴ ብላ ጠየቀችውም። እሱም ሴት ብልሃት አጣጣም ይባል የለ እንዴ? ሴትነትሽን አንዳንዴ ተጠቀሚበት አላት። ትቷትም ሄደ። የፈራችው አልቀረም። ወደ ዶርም ስትገባ መቅደስ ታማ እነ ብርሃን እያስታመሙ ደረሰች። ሰዓዳ ልክ ስታያት ደሟ ፈልቶ ቆይ አንቺ መቼ ነው አደራሽ የምትወጪው አለቻት። እሷም አይን አውጥታ ምን አረኩ? ይህኔ ብርሃን ቡግ ብላ ምን ማለት ነው? የወሰድሻት እኮ ጭንቀቷን እንድትረሳ ላዝናና ብለሽ ነው እንጂ አስክረሽ እኮ ሜዳ ላይ እንድትጥያት አይደለም። ወይንሸትም ውሸቷን ጨማምራ የውላችሁ መጀመሪያ ደና የተዝናናን ነበረ፣ ከዛም ካልጠጣሁ ብላ አስቸገረችኝ። ምንም ማድረግ ስላልቻልኩ ሰጧት። ከዛም መስከር ጀመረች። ይህን ጊዜ ዮናስን አየችው። ከሱ ጋርም ካልጨፈርኩ ብላ ርር ያለችብኝ። ደስቷን ስለሆነ የምፈለገው እሺ አልኳት። ከዛም ተመቻቹ። መቅደስ ደነገጠች። ከተኛችበትም ተነስታ ምንድን ነው የተመቻቸ ነው አለቻት። ወይንሸትም አስመሳይ ሳቋን በፌዝ መልክ ስቃ ማለት አንድ ላይ መደሰት መጨፈር ጀመራችሁ፣ እሱም አብራኝ ትሆነሽ አይነት አለው ሲለኝ፣ ያው እንደውስ ከኛ በላይ ውለታ ውሎልሻል፣ ስለዚህ አብራችሁ እንድትሆኑት እቺ ከፍቅረኛዬ ጋር ሌላ ጭፈራ ቤት ሄድን አለቻቸው። ሁኔታው ቢያጠራጥራቸውም 50% አመኗት። መቅደስ እንደ በፊቱ መሆን ተስኗታል። በደንብ አትበላም፣ አትጠጣም፣ አትማርም፣ አትተኛም። ውበቷ ባይካድም ጉስቁል ብላለች። የጌዲዮ አለመምጣት አድራሻውን መጥፋቱን ሙሉ ለሙሉ አመነች። በዚህ ከቀጠለች ትምህርቷን ማቆሟ የማይካድ ነው። በእርግጥ ጌዲዮ ከሄደ ሁለተኛ ሳምንቱን ያዘ። ወይንሸት አሁንም እንሂድ እንዝናና የሚል ጥያቄ ለመቅደስ አቀረበች። መቅደስ ጓደኞቿም አልተስማሙም። ብንሄድም ራሱ ሁላችንም ነው የምንሄደው ብለው ነገሯት። ፍጹም እንደ ትላንቱ ለማሳመን ጣረች፣ የሚያምናት ግን አጣች። የዮናስም የወይንሸትም እቅድ ግብ ሳይመታ ቀረ። ዛሬ ደግሞ ቀኑ ሌላ ነው። ለመቅደስ አፍቃሪዎች ሐዘንን አለማመን ስቃይዋን ተራርተው ላዘኑላት እና
ለራሷ ለመቅደስ ትልቅ የምስራች ቢባል ማካበድ አይሆንም። ነገሩ አስገራሚም አስደንጋጭም ነው። አስደንጋጩ ነገር ጌዲዮ አይመጣም ብለው ለደመደሙት ነው። አስገራሚው ክስተት ደግሞ የመቅደስ ህልም እውን መሆኑ ነው። ለካ ነገሩ ሲዘበራረቁ ቦታ ቦታቸው ሊዞን የሚባለው እነት ነው። ጌዲዮን ካመጣቹ ባጃይ ሲወርድ እውን እሱ አይመስልም። በጣም ከስቶ ፊቱ ጠቅሯል። ምግብ አሳይተው እንደነሱት ህፃን ብብት ብሏል። ጸጉሩ ተበጥሮ የሚያውቅ አይመስልም። ልብሱም ዝርክርክ ብሏል። ብቻ በአጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ መስሏል። ተማሪው ተገርሞ ለወሬ ከመቸኮሉ የተነሳ ቀስ ብሎ ፎቶን አስተውት በሜሴጅ መቀባበል ጀመሩ። በአንዴው ግቢው ተዳረሰ። ደስ ያላቸው እንዳያክፉት እንኳን ደና መጣ እንዳይሉት ይፈሩታል። በመምጣቱ የተበሳጩት ደግሞ ቢችሉ መልሶ ቢያባረሩት ደስታቸው ነበር። በዚህ ሰዓት መቅደስ ራሷን አሟተኝታ ነበር። እነሰ አዳም አሉ። የመቅደስ ስልክ ሲጮህ ዝም አለች። ከዛ ሜሴጅ ገባ። ብርሃንም ለምን አታዩም አለቻት። መቅደስም ራሷን ይዛት እንዳቃታት አመልክታ አንቺው አለቻት። ከዛም ስትከፍተው ጌዲዮ የመምጣቱ ዜና ነው። ብርሃን ሳታስበው ጮኸች። እነርሱም ደንግጠው ምን ሆነሽ ነው ሲሏት ነገረቻቸው። ግን አላመኗትም። ከዛም ፈጠን ብላ ፎቶውን አሳየቻቸው። መቅደስ ከማየቷ ከመኝታዋ ወርዳ በሌሊት ልብሷ ጫማ እንኳን ሳታደርግ በረረች። እነርሱም ተከተሏት። ወይ ፍቅር! ዞር ብላ ግራ ቀኝም አላየችም። ቀጥታ እንዳየችው በራ ዘላ ተጠመጠመችበት። ራስ ምታት የተባለ ተረሳ። ጌዲዮ የልብ ትርታው ጨመረ። ለማንም ተሰምቶት የማያውቅ ስሜት ለሷ ተሰማው። እንደ ማግኔት ስቦት እሱም አቀፋት። ብዙ ተማሪ በሁኔታቸው አለቀሰ። ብርሃንና ሰአዳም ተቃቅፎ ነው ያለቀሱት። ጓደኛ መታደል ልክ እንደነሱ ነው። ደስታዋ ደስታቸው፣ ሐዘኗ ደግሞ ሐዘናቸው። ሌሎቹም ፎቶ እያነሱ በፌስቡክ ይለጥፏቸው ጀመር። ግን አዎ ተቃቅፎ ላያቸው እውነት ያጓጓሉ። እናም ለደቂቃም ቢሆን ናፍቆታቸውን አስታገሱ። ሁለቱም የደስታ አምባ ተናንቋቸው። ግን ልትልቀው ስታስብ ፈራች። ከዛ እየተቅበጠበጠች ደስቷን ለመደበቅ እየሞከረች ካንገቱ ስትላቀቅ በሳቅ ተሞልታ አይኑን እያየች ወይ ጌዲዬ፣ ይህን ያክል ጊዜ የት ሄደ ነው አለችም። እሱም በስስት እያያት ዝም አላት። ቀጠለች፣ በመምጣት ደስ ብሎኛል፣ እንኳን ደህና መጣ አለችም። እሱም አመስግኗት ቦርሳውን ይዞ ወደ ማደሪያው ሄደ። ጌዲዮ እንዲህ ጉስቁል ያለው በናፍቆቷ በፍቅሯ ነው። ከሄደበት ቀን ጀምሮ ከአንድ ቤት ወጥቶ አያውቅም። ከሷ ሌላ ምንም አይታየውም ነበር። በእርግጥ በፊትም ማንንም ባያናገርም እሷን ሲለይ ግን ብሶበታል። አንድ ክፍል ውስጥ ማልቀስ፣ ባለቀሰና ራሱን ባስጨነቀ ቁጥር በሽታው እየተነሳበት ከመቅደስ በላይ ጌዲዮ ተጎድቷል። ትላንት ግን ራሱን መቆጣጠር ሲያቅተው የመጣው ቢመጣ የማንም ብትሆን አይኗን ባይሻለኛል ብሎ ነው ገና በሌሊት ጅማን የረገጠው። በእውነቱ መቅደስ ስታክፈው በህልም ዓለም ውስጥ ያለ ነበር የመሰለው። ነገር ግን ሲለያት በእውኑ መሆኑን ሲታወቀው ታፍቅረው አታፍቅረው ባይገባውም ደስታውን መቆጣጠር አቅቶት አለቀሰ። መቅደስም ስለቷ ሰመረ። እሷም እንደሱ ማፍቀሩን ባታውቅም በደስታ ሰከረች። ይህንን የሰሙት መምህር ያሬድ፣ ወይንሸት እና ዮናስ በንዴት የሚይዙት የሚጨብጡት አጡ። የጅማ ዩኒቨርሲቲ
እሁድም ስለሆነ ገና በጧቱ ድምቅንም ብሏል። የጅማ ዩኒቨርሲቲ እሁድም ስለሆነ ገና በጧቱ ድምቅምቅ ብሏል። የመቅደስና የጌዲዮንን ደግሞ የመከናኘት ደስታ እነ ብርሃን ባንድ ለማድረግ አሰቡ። በመቀጠልም ከጌዲዮ የደርም ጓደኞች ጋር በመነጋገር ገንዘብ አዋጡ። ብርሃንም የሀብታም ልጅ ስለሆነች ከሴቶች ከፍተኛውን ወጪ የሸፈነች እሷ ነች። ከወንዶች ደግሞ በለጠ ወይንሸትን ሲያናግራት በጣም ስለተቃጠለች ግን እንዲያውቁባትም ስላልፈለገች ብሩን አዋጣለሁ፣ ፓርቲ ላይ ግን አልገኝም፣ ሌላ ቀጠሮ አለኝ አለቻቸው። ሰአዳም ኧረ ብር በሽሽ ነው አንፈልግም አለቻት። በእርግጥ ለብዙ ጊዜ አብሮ ሲማሩ በዝምታውና በብሽታው የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገርም አልፈው ወስደው ጸጉሩን አስቆርጠው በራሳቸው መጭ አልብሰው አስጌጡት። ጌዲዮ መጀመሪያ ሲነግሩት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ወከባ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የትም ይመቸኛል በሚል ሐሳብ ፍቃደኛ ሆነ። መቅደስም ሲነግሯት ደስታዋ ጥፎ ሆነ። እሷንም እንደነሱ አስዋባት። ከዛም የሚገርም ፓርቲ ሆነላቸው። በእርግጥ አንድ ላይ ባይሆኑም ግን በአይን እየተሰራረቁ አንዳንዴ ደግሞ ደፍራ እየሄደች እያናገረችው ምሽቱን ቦረቁት። ግን ጌዲዮ ያመዋል ብለው ሰግተው ነበር። እሱ ግን እንኳን ሊያመው የህመም ስሜትም አልተሰማውም። ሁሉንም ያዝናና ዋው የሚያስብል ምሽት፣ ምርጥ ምሽት አብረው አሳለፉ። ዋው የትላንትናው ምሽት የዛሬን ቀን ልዩ አድርጎታል። መቅደስማ ሌላ ሰው ሆናለች። ገና ከእንቅልፏ ስትነቃ ፊቷ በሐሴት ያበራ ነበር። ሁሉም ጓደኞቿ ጨራርሰው ወደ ክላስ ሲሄዱ እሷ ረጋ ብላ ለሳምንታት የረሳችውን መዋቢያዋን አንስታ ትቀባባ ጀመር። ሲላት እየዘለለች፣ ሲላት ብቻዋን እየሳቀች፣ ብቻ ደስታዋ ከልክ አልፎ ነበር። ልክ ከዱርም ስትወጣ ጌዲዮንን አገኘችው። ድጋሚ እንደ አዲስ ተፈራሩ። እሱም ኩስትር አለ፣ እሷም እንደ በፊቱ በመርበትበት ሰላም አደርክ ብላ ጠየቀችው። እሱም ፈጣሪ ይመስገን ብሏት ወሬ ሳይጨምር መንገዱን ቀጠለ። እሷም ይህን ቃሉን ስለነበር የናፈቀችው ደስታዋ ጨምሮ እየዘለለች ወደ ክፍል ሄደች። በአጋጣሚ አስተማሪው መምህር ያሬድ ነበር። ትንሽ ደቂቃዎችም ሆኖታል ትምህርት ከጀመረ። መቅደስ ምንም ሳትል ቀጥታ ገባች። ያሬድም እል ስለነበረበት እስካሁን የት ነበርሽ ብሎ ተቆጣት። እሷም የምትለው ሲጠፋባት ከጌዲዮ ጋር ነበርኩ ልትል አስባ ገና ጌዲዮን የሚለውን ቃል ካፏ ሳይወጣ ያሬድ በንዴት ጌዲዮ ጌዲዮ ታዲያ ምን ይጠበስ? የሚያዋጣሽ ትምህርቱ ነው፣ ያ በሽተኛ ነው ብሎ ጮኸባት። ባንዴ ደስታዋን ከፊቷ ላይ አጠፋው። መቅደስም ይቅርታ ቲቸር፣ ነገር ካለብህ እኔን ተናገረኝ፣ በተረፈ ጌዲን እንድትናገረው አልፈቅድልህም ብላ መሬቱን እየደበደበች ሄዳ ወንበሯ ላይ ቁጭ አለች። ዮናስ ጌዲዮንም ማስፈራራት ፈልጎ ስለነበረ ከጓደኞቹ ጋር መንገዱ ላይ ቆሞ ጠበቀው። አጠገባቸውም ሲደርስ ና አለው። ጌዲዮም አንገት እንደደፋ እኔን ነው አላቸው በተኮሳተረ ድምፅ። አው አንተ ነው ና። ጌዲዮም ያለምንም ፍራቻ አጠገባቸው ሄዶ ምን ፈለጋችሁ አላቸው።
ዮናስም ከት ብሎ ስቆ ወገኛ ከእንዳንተ አይነቱ በሽተኛ ደግሞ ምን ይፈልጋል ሲለው ጌዲዮ ቆጣ ብሎ ታዲያ ለምን አስቆማችሁኝ አለ ዮናስም ያስቆምኩማ ላስጠነቅቅ ነው ስማ ከመቅደስ ስር ስር እላለሁ ብትል እደፋሃለሁ ሰምተኛላ እደፋሃለሁ ጌዲዮም በፌዝ መልክ ያየው ውይ ታዲያ ብትንቀኝም ከኔ ትልቅ ነገር ፈልጋል እኔም አንድ ነገር ልንገር ጀግና ፊት ለፊት ተዋግቶ ድል ያደርጋል እንጂ እንዳንተ ኋላ ኋላ ብሎ አይደለም እሺ መቅደስን ይግል ማረክ ካለብ በፍቅር ነው የሚያስፈልጋትንና የሚያስፈልጋቸውን ነገሮች በማጥፋት አይደለም እንዶም በዚህ መንገድ የግል ብታረጋት እንኳን መሰረት የሌለው ቤት አይቆምምና እውነቱን ያወቀች ቀን የውሸት ማንነት ገደል ይዞ እንደሚገባ ትጠራጠር አሎ ዮናስም ደሙ ፈልቶ ስማተ ደንዝ እንድትመክረኝ ሳይሆን እንድትጠነቀቅ ነው አሻፈረኝ ካልክ ግን በነፍስህ ፍረድ በነፍስህ ፍረድ ጌዲዮም ከበፊቱ በላይ በመቆሳተር አንተ የፍቅር ትርጉም አልገባም መኖር ካለብኝ ለፍቅር ነው ፍቅር ማለት ደግሞ ስለሌላ መኖር ነው አየህ በዚህ ምድር ላይ ለሁለት ነገሮች ነው የምትኖረው ለሁለት ነገሮች ብቻ በተለይ ደግሞ እኔ ለሁለት ነገሮች እኖራለሁ አንደኛዋ ለእናቴ ዛሬ ደግሞ ለሁለተኛዋ እናቴ ለፍቅሬ በእነዚህ ሁለት ነገሮች ለመጣብኝ ከነፍስ በላይም ካለ አሳልፌ ለመስጠት ዝግጁ ነኝ ዙሪያ ጥምጥም ከመንቴድ ፊት ለፊት ሞክረኝ ደግሞ አትርሳ መቅዲ የማታቃቸው ያንተ ድብቅ ሚስጥሮች እንዳሉና ወንድም ከኔ በላይ አንተ ፍራሺ ብሎት እየተወረገረገ መንገዱን ቀጠለ ዮናስ በጓደኞቹ ፊት አፈረ እሱን ለማባበል ይህ በሽተኛ ፋራ ቆይ እንሰራለታለን ይህ ገገማ እያሉ የስድብ ናዳ ያወርዱበት ጀመር አሁን ጌዲዮን አንድ ነገር ገባው መቅደስና ዮናስ የፍቅር ግንኙነት እንደሌላቸው የባለፈው ውሳኔውም ትክክል እንዳልነበር ተረዳ ግን አሁንም መቅደስ እሱን እንደምታፈቅረው ማወቅ ቢፈልግም ግልጽ አልሆነለትም መቅደስና ጓደኞቿ ከመመገቢያ ክፍል እየወጡ ሳለ ጌዲ ደግሞ ገና ሊገባ ፊት ለፊት ተገናኙ መቼስ ጅብ በቀደደው ውሻ ይሾልክበታል ነው ውሻ በቀደደው ጅብ ይሾልክበታል ነው ብቻ አላቅም የሆነ ሆኖ እንደ ተገናኙ ብርሃን ሃይ ጌዲ ሰላም ነው አለችው ከዛም መቅደስ በከፈተቹ መንገድ ሁሉም ሰላም አሉት የሚሄድበትን ያዩ የሚያወሩ ሲያጡ የትይርክ ነው ብለው ጠየቁት እሱም መሳለ በላ አላቸው እሺ መልካም መሳ ብለውት ከምን ሊያይታቸው ጌዲዮ አዙሮ ጣለው መቅደስ እየሮጠች ወደሱ መጣች በጣም እየተወራጨ ስለነበረ እንደምንም ብላ አረጋጋችው ከግማሽ ሰዓት በኋላ እግሮቿ ላይ አስተኝታ ባፍ ባፍንጫው የደፈቀውን አረፋ በገብዛ ልብሷ እየጠራረገችለት ነቃ ገና ከመንቋቱም አናግሯት የማያውቀውን ከእግሮቿ ሳይነሳ መቅዲ አላት እሷም ራሱን እየደባበሰች ወይ ጌዲ አለችው የእውነት ፈተንሽኝ ታውቂያለሽ ከዚህ በፊት ወድቄ ስነቃ ዓለሜ ጨልማ ህይወት ጠቁራብኝ ተስፋዬ ተሟጦ ነበር አሁን ግን እንዲህ ሲላት ታይቶ የማይታወቅ ምንም እንኳ ባይስቅም ፈገግታ ፊቱ ላይ ይነበብ ነበር አሁን ግን ምን አለችው መልሱን ለመስማት ጓጉታ ባንቺ የተነሳ ጭራሽ መውደቄን ወደድኩት ምን ብዬ እንደማመሰግንሽ አላቅም
ለውለታሽ የሚመጥን ቃል የለኝም። እውነት ግን እግዚአብሔር አንቺን ሲፈጥር ብዙ ጥበቡን አፍስሶብሻል አላት። መቅደስ ይህንን የተስፋ ቃል በመስማቷ ቀኑን ሙሉ በደስታ ጮቤ ስትረግጧለች። መቅደስ ምንም እንኳ ከጌዲዮ ፍቅር ባትጀምርም አሁን ከአይኗ ስር በመሆኑ ደስታዋ ተመልሷል። ጌዲዮም እንደዛው። አሁን ወሩ የፈተና ነው። ጎበዝ ተማሪዎች በጥናት ተጠምደዋል። እንደ ወይን እሸት ያሉት ደግሞ እንዴት አስተማሪዎቻቸውን ማማለል እንዳለባቸው። ብቻ ሁሉም በየፊናው እየተዘጋጁ ነው። ጌዲዮም እንደለመደው ጫካ በመሄድ ማጥናቱን ተያይዞታል። በነገራችን ላይ መቅደስ አሁንም ሳያያት ትከተለዋለች። እናም ዛሬም ሳያያት ከኋላ ኋላው ሄዳ ከቅርብ ርቀት ሆና እያየችው ነው። ግን ይህን የምታደርገው አንድ ቀን በህልሟ ጫካ ውስጥ ወድቆ አውሬዎች ሊበሉ ሲሉ በላብ ተጠምቃ ከእንቅልፏ ባና ስለሆነ ነው። ከዚያ ወዲህ እውን እንዳይሆን እየፈራች ከግቢ ሲወጣ አብረው ትወጣለች። እናም ብዙ ቆየ። በተስፋ ስትጠባበቅ ቆይታ የሆነ ሰዓት ላይ በጫካው የጦጣዎች ትርኢት ተመለከተች። ከዛም ቀልቧን ሳቡት። ከዛፍ ዛፍ ሲዘሉ ሲቦርቁ ስታይ ለጊዜው ጌዲን ለጥናቱ ተወቹ። ከዛም ስልኳን አውጥታ መቅረጽ ጀመረች። ጌዲዮ በዛን ሰዓት ጥናቱን ጨርሶ መጽሐፎቹን ሰብስቦ ተነሳ። ተነስቶ እንደ ዞረም መቅደስን አያት። ብታየው በተደበቀች ነበር፣ ግን አላየችውም። በጦጣዎቹ ሁኔታ እየሳቀች ካሜራዋን ደቅና እየቀረጸች ነው። ጌዲዮ የልቡን ጀግና በተመስጦ እያደነቀ ለደቂቃዎች ሲያያት ቆይቶ ፊት ለፊቷ ሄደ። ከዛም ረጋ ባለ ድምፅ መቅዲ አላት። መቅደስ በድንጋጤ ጩሃ አውቃ ፌንጥ እንደነቀለ ሰው እጁ ላይ ወደቀች። እሱም እውነቷን መስሎት ሊያነቃት ብዙ ጣረ። ከዛም የያዘውን ሃይላንድ ውሃ እላይዋ ላይ ደፋው። ሁም ብላ እያለከለከች ነቃች። እሱም ምን ሆነሽ ነው አላት። እሷም እንዴ አስደነገጥከኝ እኮ አለችው። በእርግጥ ከሚባለው በላይ ደንግጣለች። ከዛም እንደማያውቁና ቆይ እዚህ ምን ታደርጋለህ አለችው። ጌዲም እኔማ በብዛት እዚህ ነው የማጠናው፣ ይልቅ አንቺ እዚህ አስፈሪ ጫካ ብቻሽን ምን ታደርጊያለሽ አላት። መቅደስም አምጣምጣ ምን መሰለ የሆነ የፎቶ ኤግዚቢሽን አለብኝ እናም ለዛ ነው ስትለው ተቆጣት። እንዴ ቢሆንስ ቢያንስ ከጓደኞች ጋር አትመጪም? ቆይ እኔ እንዳገኘሁሽ አውሬ ቢያጋጥምሽስ? በሁኔታው ደስ አላት። በእርግጥ ማንም ቢሆን የሚያፈቅረው ሰው ሲጨነቅለት ያስደስተዋል። መቅደስም ያ ደስታ ነው የተሰማት። ቀጥላም እሱን ጠየቀችውም። እሱም ከልጅነቱ ጀምሮ የለመደው እንደሆነ ነግሯት መንገድ ጀመሩ። መቅደስም ልክ እንደ አዲስ ሰው መወለጋገድ ጀመረች። ጭራሽ መሄድም አቃታት። ጌዲዮ በእጆቹ ደገፋት። እሷም ይህን ስለነበረ የፈለገችው ፈገግ አለች። ግቢም ሲገቡ እንደ ደገፋት ነበር። ነገሩ ብዙውን ተማሪ አስገርሟል። ዶርም ስትገባ እነ ሰዓዳ ቆይ አብረን እናጠናለን ተባብለን የለም እንዴ ምን ነው ቆየሽ አሏት። እሷም ከነሱ ምንም ስለማትደብቅ ነገረቻቸው። ከዛም ጥናት ጀመሩ። ወይንሸት ግን ማጥናት አልፈለገችም። ቢሆንም መቅደስ በግድ ያዘቻት። ከዛም በጋራ የሚያጠኑትን ሲጨርሱ በግል እንዲሰሩ ጥያቄ ሰጠቻቸውና ወይንሸትን
ብቻዋን ማስጠናት ጀመረች። ግን ምንም ሊገባት አልቻለም። ሐሳቧ ሁሉ አውራት የለም። መቅደስ ተበሳጨች። ብርሃን በሁኔታው እየሳቀች፣ መቅዲ አትልፊ፣ ወይንሸትን እኮ እንኳን አንቺ ጌዲዮ ያስጠናትም አይገባትም ስትል ወይንሸት በንዴት ትራስ ወረወረችባት። መቅደስ ብርሃን እንደዛ ስትል አንድ ሐሳብ መጣላት። ታሪኩን እየተረኩላችሁ ያለሁት እኔ ሳሚ ነኝ። በክፍል 4 እስከምንገናኝ በያላችሁበት ሰላም ሁኑልኝ።